ابيو قطرولت دراسي هنري شاري ترقوامي سنتايوج انيالو اسف تراكيوج دانييل مولونهنا هلينا سيسار بابيو قطرولت يا بابيو قطاي جبد تاريك الچالاو بد آمد رو دگمو سمتونی میذاره رکو بزنه گروچ یه دفعه ترن دنت باهم بدین نتاریکات چاو یه میتوانو کو بزوقاتینو چو یه تلیعالم لاین اچو پاپیو لگزیو یه نالم الفلگام نبر بعد ارگزیبل سکو پاریس کتمو بگالون ماورارد نبر هلمو نگرگن یهولو واجس کفلال آهن ولتاییالو لتیالو تن قاتینو چون اندال نبرو مدرک مگ مورد نوراتشون تاریک مدرک یه ندگمو به جراشه فلگم سلزی گوگوتونی میان ربتن یه ورگ کمر مگازنون مشش جمره یه گردنیو چلب لما سرف دگمو که اندواغ اونجوگار یه فکر کنیو نت مجمر کنچتا کستو آوک اچاچو خولت تک اونجو لجاگردوچ اندوان اند تامت علت بیاسبم ماریا یه لبون تاوکی مثل و یه فکر عملاک فکر روی هون ایت تاوکم بد که کلنگوگزی یه تکستا چی مثلال گبداش هرلو بانداف بلول. به فتنت گبجاز زگشتو یه ماریانه نه یه پاپیونت امرتا وجول. پاپیو به ایلچالاو مگویتی مایفلگ بیهونم یه جمع رو منگج یه درست لیازلگ آنده میچل یه گوگوال. ویده تک تیو کفل نزلگ. پاپیو گدر هولت کفل سدست. تنش موک اندالین. وده کدمو یور رو بلالم گوادنیو چه کرپ بیه شیگو بزازت لمحونو من نبرسلنی ستاس بوی نبرو اندو ایوانه نگری هده رگال بلاچو باونه تاس باچو نبر بیه بفرنسای نیاتا یکواچو آو آل شارلو یاو انگدی هانتا کامتا هوای کرن ناوراو هانتا راس نگرون هم باتان ساوگن نیام چه منمان لم نبر پاپیو، گینبرگت یا نیویورک کمر لذرف و حساب نبر هادلم، اونو تون تنگر. آلین، یا اومه چیم لالفوت اسرارات تامتات، تلات و چیلا یه مفز مون بکل بتملکت، سامنش جگو یه نورکوت گوده این دونه تاوکال. نزیان اسرارات تامتات، بسوس متوسلسا امست کنات، به هر ساعتات نه، بسلسا دکی کاوچ آبسته یه متاگینیو کوتر راسو. نزیان لمکراسک ایدار رگونین سوچ و هگات چون لسات آچو کمال کوبت نه کتجزت کوبت یکیزه بزاتگار ایگناییم نم یعنی نیویورک کمر بزابو تاسایو اونات نو یهونه نگر لادرگ واسه بیندن برال کدم مال کوین این نکزیام انتفتره آلا سیمون کزیا نگروچن که ولوم مگت آچاسای آچو اندیال مادرگ بماسه بی براسو آفرکو با اونات دسته چون دمت ما تو لامات فاتیم میاسشل آدگاییم تاو با چونه بر یه اندک انراس اندینو رنیم منیو اینت خلا چوم زیگن با چوته دسته هیوت کنه هفتام مهونگار سینز آسر یه بلت واقعیال لونگر مهونو کوی تو دگل تو لینال کذیب حالا ورکونی مزرف حساب کاوسته ملو لملو تفا لذیک آلگابال لاتچوالو لمانیم زیس کالو درس منم اینت نگر علا درگم آل کوی گوش پاپیو گواتی آله شارلو کاف اسکه جورو فگگ برو کاهون با حاله سلامن کلفن تینگالن رجمد میل پاپیو رجمد میل ماریا رجمد میل فکر نالن از انت اندیهم رجمد میل چوانت اینیا درو آدگه اینیا سووچن بر آهونم کباد سووچنن یاو آدگه اینی نتا چنگن لاساما پولیسوچ بچانو لمانی یا هم که هم به حالا پاپیون چم رو هولا چین ماندن انمالت رو آله بسم می دمول تو آهم زیه منور که چم رو کو سدستور هنین شارلوت که کل نبر یه گپ جاو کن آند نگر لماد رگ دوسته سینکل کل کنبر رو یه گاله یه گو کوت سمت می دگار تاگیه یه مجمع ره اون طور نتاشن فیلو کسر بیت ود چی نس آن نتین کتک داد جو بد گیزه جمر رو
ودمات كمياس قبو يقول قولات منغد بهي جزيو سرقو يجالو هون مسغانا لغوات دينو تشي عريان نتيق بانا براسي لاي بدعامو السهندل تقداجي جالو يان يميليون دولار ورق يمموش لفحاس سابين ارقفات رقيت جوالو برقت انجن نتمنى اگر يمجلو عند نگر بينور يانن بقلالو لادرقو اچلي نبرهوننا هيوتين اسكما جرشاو ليك اير يجيلي نبراني هابت منا لالمن كات كچال كزيابوهالا بهيو تيوست انين بقلالو ليفتنين يميجل ليلا يميزرف نگر اندم ماينورنو برقد كزيو ساني بوهالا كراسيگار مولو لمولو سلام مسرچي نبر مالتال جلم مكنياتوم گنزم مافرات کال لبين كسر قوتو جي بالل ليلا منغد مهونا اللبت مالتنو يهوننا باريس درسي جي كتلاتو تشيغار حسابي لما ورارد يميابك عينيني أهل كنزب بزيا منغد ما تراغم اللبي مالتنو يادكمو تسوكي زيت ايقال يما تراغمون اياندان دون سانتي مميوست بنيان ሁለቱም ፓምፖች ሳይቋረጡ ከማዕድን ማውጫው ጉድጓድ በመተላለፊያዎች ውስጥ የሚፈሰው ውሃ እየመጠጡ ወደ ውጪ ሲያስወጡ በሚፈጥሩት ድምጽ ያቀን ከሌሎች ቀናት በተለየ በጣም ይሞቅ ነበር። በማዕድን ማውጫው ክርስ ውስጥ በየቀኑ 8 ሰዓታት አሳልፋለሁ። ዛሬ ከሌሊቱ 10 ሰዓት እስከ እኩለ ቀን ድረስ ስራ ላይ ነኝ ያለሁት። የስራ ሰዓቴ ሲያልቅ ኤልቻሊዮ የሚገኘው የማርያ መኖሪያ ቤት መሄድ አለብኝ። ፒኮሊኖ ላለፈው አንድ ወር ያህል ጊዜ እነሱ ቤት ነው ያለው። እዛ የሆነበት ምክንያት በኤልቻላዎ ያለው ዶክተሩ በየቀኑ ሊያዩ ስለሚችል ነው። ፒኮሊኖ እዚያ ሆኖ ያካል እንቅስቃሴ ህክምና እየተሰጠው ሲሆን ማርያና እህቷ በጥሩ ሁኔታ እንክብካቤ ያደረጉለት ነው። እዚያ የሚሄደው እሱን ለማየትና በዚያው ከማርያ ጋር ፍቅር ለመስራት ነው። ማርያን ካየኋት አንድ ሳምንት የሆነኝ ሲሆን አሁን ባካለም በመንፈስም በጣም አስፈልጋኛለች። ስራዬን ስጨርስ ወደሷ መንደር የሚሄድ ሊፍት የሚሰጠኝ የጭነት መኪና አገኘው። ከቀኑ 7 ሰዓት አካባቢ እነ ማርያ ቤት ደርሼ በሩን ስከፍተው ዝናብ እንደ ጉድ እየጣለ ነበር። ወደ ውስጥ ስገባ በሩ አጠገብ ተቀምጣ የሆነ ሰው የምትተባበቅ ከምትመስለው ማርያ በስተቀር ሁሉም ጠረጴዛ ከበው ተቀምጠው ነበር። ማርያ እንዳየችኝ ለምንድን ነው ከዚህ በፊት ያልመጣኸው? አንድ ሳምንት እኮ በጣም ረጅም ጊዜ ነው ካለች በኋላ በዝናብ በስብሰይ ይለ እንዴ በላውን ልብስን ቀይር አለች። ከዚያ ወደ መኝታ ቤት ጎትታ ይዛኝ ገባች። ልብሴን አውላልቃ በትልቅ ፎጣ ሰውነቴን ካደረረቀች በኋላ በላልጋው ላይ አረፈበል አለች። እዚያው እንዳለው ከመኝታ ቤቱ ውጪ ሳሎን እየተጠበቁን ስላሉት ሰዎች ሳንጀነቅ ለሳምንት ያህል እናፈቀንን ፍቅር ሰራን። ከዚያ ድብን ያለ እንቅልፍ ይዞን ተኝተን ሳለ ቀኑ አልቆ ምሽቱ ሊጀምር ጥቂት ጊዜ ሲቀረው የመኝታ ቤቱን በር ቀስ ብላ ከፍታ የቀሰቀሰችን አረንጓዴ የአይን ቀለም ያላት ኤዝመራልዳ የምትባለው የማርያ የመጨረሻዋ ትንሽ እህት ነበረች። ሁላችንም ራት በጊዜ በልተን ካበቃን በኋላ ሆሴ ትንሽ ተንሸራሽረን እንምጣ ብሎ ሐሳብ ሲያቀርብልኝ እሺ ብዬ ከቤት ተከትዬው ወጣው። መጓዝ እንደጀመር ኤንሪኬ ዋናው አስተዳዳሪ ካራካስ ለሚገኙት ባለስልጣናት ደብዳቤ ጽፎ ኮንፊኖ ሚኒንቶህ ካንድ ቦታ የመኖር ግዳጅ ማለት ነው እንዲያበቃ እንዲጠይቅልህ ማመልከቻ አስገብተ ነበር እንዴ ብሎ ሆሴ ጠየቀኝ። አዎ አስገብቻለሁ። ባለስልጣኖቹ ምላሻቸውን ዝከዋል። እስ ውጤቱ ምንድነው? ጥሩ ነው። ኮንፊኖ ሚኒንቶህ አብቅቷል። ይህንን ዜና ማርያ ሰምታለች? አዎ እና ምን አለች? ያው ሁሌም በኤልቻሊዮ አልቆይም ትል እንደነበር ነው ያነሳችው አለና ከትንሽ ቆይታ በኋላ ለመሆኑ ከዚህ ለቀህ መቼ ለመሄድ ታስባለህ? ብሎ ጠየቀኝ። ምንም እንኳን በዚህ ባልተበቅኩት መልካም ዜና የደነገጥኩ ቢሆንም ነገውን እሄዳለሁ
زاري ودزي هامت تاني جنت مكينة شوفير نجا ودز سيوداد بوليفار اندم هيدا جاو تونيال بيه سالامن التاملس كلت خوسي ملاشين سيسما انغتون دفا يهني اميغو ميو وداجي تكيم كنين دي بيه تيكوت هلالاس كيم كنين ياو دنگت سلوهننجي انتكو بفتصوم زين دمات كوي هليم تناغذنا با ياو هيتنا لماريا بتامي مياسا زنو لنم بيهون ياونو على بحزن سميت عايزون عالكوتنا تكشون متادرقي بل سايمش لهيدنا يعني جنت مكينا شوفير فلقي لها الناقرو انتو دبيت تملس وهلا نقنا نيالن بيهو بالبت اند قومت جوهير كوين شوفيرون بزوم سالي تشكر عقين يهود قزواتشن بميكت تلوكن كتواتو سوس عطلعينو شوفيرو كنيك ادمو كليلا اندسو غارسلتن اقاقر بيكولينو كشوفيرونا كليلاو تقواجغار غابينا هست اني دقمو كمكيناو جروالاي بتجعانو بادو برميلوش لاي هوني لقوا استسما ماو ودوانو استداداري بيرو بفتنة تيجي ككارا كاسي تلاكو لينين ورقتوش تقبلكوين دقوا استداداري تكيت مكروتشن كمكرين بوهلا ملكامون هلو تمنيتو لينيه السنابتين كزيا بيبوتاو يزوركو زي بكو يهوباتشو كيزياد ودا جنتاتشو نياسا يونيننا يردونين سووش تسنابتكو مجمريا يهيدكوت لالفو سدستورات بيتو اسكمدو ودا استناقدين كارتال مندرو دالو شارلو بيتنو الزيام ينبرونين تكيت نبرتوش سبسب بياسكو لادرقو اللي ملكام مستنقدو هلو شارلو ننا كونشيتان كلبيا مسكن كواتشو من مادلم كواتي አለ ሻርሎ አንተም ብትሆን ተመሳሳዩ ለኔ ታደርግልኝ ነበር ይልቁንስ ፓሪስ ከሄድክ የድሮ ሰፈራችንን ሞንት ማትረን እንደኔ ሆነ ሰላም በልልኝ ደብዳቤ ጽፍላችኋለሁ አልኩት በስተመጨረሻ በጥልቅ ስሜት ተውጠን ሻርሎና እኔ ተቃቅፈን ተሰነባበትን ሚስቱ ኮንቺታ አላስችል ብሏት አለቀሰች ቀጥዬ የቀድሞ ስረኛ የነበሩትን ሲሞንን አሌክሳንደርን ማርሴልንና اندرين تسنابتكو كذا ودا إلچالو بفتنة تملشي هلو نمي ما أدن كوفاريوچن يورك أساشوچن اندهم يكر بسرا بالدربوچن إيزوركو تسنابتكو سيتوم وندوم هلو نسو كالبو يهونا نگر إيالة ودفيت ملكام هلو نديگتمين تمين يلين ياهوني تاچو لبين عبزتو نكاو كماريا غار تدار بمسر رتنورو لك اند شارلونا ሌሎቹ መሆን ይገባኝ እንደነበርና ራሴን ከዚህ ገነት ከሆነ ስፍራ በፍጹም መነጠል አልችል እንደነበረ የበለጠ ግልጽ ሆኖ ታየኝ። ከሁሉም እጅግ ከባድ የነበረው ማርያን መሰናበት ነበር። አብረን ያሳለፍነው የመጨረሻው ምሽታችን ከዚህ በፊት በጋራ ከምናውቀው ግንኙነቶቻችን ጋር ሲነጻጸር የፍቅርና የእንባ ቅልቅል ሆኖ ይበልጡኑ ጉልበትና ኃይለኝነት የበዛበት ነበር ሌላው ቢቀር የርስ በርስ መተሻሸታችን ራሱ ልባችንን ነክቶታል ከሁሉም የከፋው ነገር የኔ ተመልሶ መምጣት ምንም ተስፋ የሌለው ነገር መሆኑን ለሷ ማስረዳት የነበረብኝ መሆኑ ነው በልቤ ለዘመናት ሳልመው የኖርኩትን እቅድ ተግባራዊ ለማድረግ በማድረገው እንቅስቃሴ ምክንያት እጣፈንታዬ ምን ሊሆን እንደሚችል ማን ያውቃል ጠዋት ፊቴ ላይ ያረፈው የፀሐይ ብርሃን ጨረር ከእንቅልፌ ቀሰቀሰኝ ሰዓቴን ሳየው ቀድሞውኑ 2 ሰዓት ሆኗል ከመኝታ ቤቴ ወጥቼ ቡና ለመጠጣት እንኳ በሳሎን ውስጥ ላፍታ ለመቆየት ልብ ያልጨክንልኝ አለ ፒኮሊኖ እንባው በፊቱ ላይ ኮለል ብሎ ይወረደ ወንበር ላይ ቁጭ ብሏል አጣጥባ ልብሱን ያለበሰችው ኤዝመራልዳ ናት የማርያን እህቶች ቤት ውስጥ ፈለኳቸው ነገር ግን ላገኛቸው አልቻልኩም ትቻቸው ሲሄድ ለማየት የሚደፍር ልብ ስላልነበራቸው ተደብቀዋል ሳሎን ውስጥ ያለው ብቸኛው የቤተሰቡ አባል ወደ መውጫው በር በሚወስደው መንገድ ላይ የቆመው ሆሴ ነው ሆሴ ወደኔ ራመድ ብሎ በቬንዙዌላውያን አብራሶ ስልት ያዘኝ አብራሶ የሚባለው
በአንድ እጅ የሌላውን ሰው እጅ ይዞ ሌላውን እጅ በሌላው ሰው ትከሻ ላይ አድርጎ ማቀፍ ነው። እኔ ምንም መናገር አልቻልኩ። እሱም ቢሆን ካንደበቱ የወጣው አንድ ነገር ኤንሪኬ እንግዲህ እንዳትረሳኝ እኛ በፍጹም በፍጹም አንረሳህም በልደናሁ እግዚአብሔር ካንተ ጋር ይሁን የሚለው ነው። ያሉት ንጹህ ልብሶቹ ተጣጥፈው ባንድ ላይ የተዘጋጁለት ፒኮሊኖ ለተደረገለት ነገር ሁሉ በልቡ ውስጥ ያሉትን ሚሊዮን የሚሆኑ ምስጋናዎች አውጥቶ መናገር ባለመቻሉ ምን ያህል ልቡ እንደተሰበረ አምርሮ በማልቀስ በእንቅስቃሴውና ባስወጣቸው ትርጉም አልባ የጎረነኑ ድምጾች አማካኝነት ማወቅ ይቻላል። በስተመጨረሻ ፒኮሊኖን እየመራሁት ከቤት ይዤ ወጣሁ። ትንሽ ቆይቶ ጓዛችንን ይዘን የጭነት መኪናው ሹፌር ያለበት ቦታ ደረስን። ድንቅ የሜልቻሊዮን ለቆ መሄድቴ መኪናው ተበላሽቶ ኖሮ ዛሬ ያሰብነውን ጉዞ ማድረግ እንደማንችል ተነገረን። አዲስ ካርብሬተርስ ከመያገኝ መጠበቅ ነበረብን። ምንም ማድረግ እንደማይቻል ቁርጤን ሳውቅ ፒኮሊኖን ይዤ ወደ እነ ማርያ ቤት ተመለስኩ። ሴቶቹ ተመልሰን መምጣታችንን ሲያዩ መቼም እንዴት በደስታ እንደጮሁ መገመት ይቻላል። ኤንሪኬ አለች ማርያ፣ እግዚአብሔር ደግ ስለሆነ ነው መኪናው እንዲበላሽ ያደረገው። በላሁን ፒኮሊኖን እዚህ ተወውና ምግብ እስካዘጋጅ ድረስ መንደር ውስጥ ትንሽ ወዲያ ወዲህ ብለህ ተመለስ። በነገራችን ላይ ጉዞ ሳይጀመር የመኪናው መበላሸት እንግዳ ነገር ነው። ምናልባት ካራካስ እንዳትሄድ ዕጣ ፈንታ ሆኖ ሊሆን ይችላል አለች ማርያ። ባዘዘች መሰረት መንደር ውስጥ በእግሬ ሳዘግም ንግግሯን ማሰላሰል ያስኩኝ። እየቆየው ሲሄድ ያለችው ነገር አሳሰበኝ። በእውነቱ እኔ ከዚህ በፊት ትልቅ ከተማ የሆነውን ካራካስን አላውቀውም። ሰዎች የሚያወሩትን መሰረት አድርጌ ግን ምን አይነት ከተማ እንደሆነ መገመት ይችላለሁ። እዚያ የመሄዱ ሐሳብ በእርግጥ ቀልቤን ገዝቶታል። ነገር ግን አንዴ እዚያ ከሄድኩ በኋላ ምንድን ነው ማድረግ ያለብኝ? እንዴትስ ነው የማደርገው የሚለውን በተመለከተ ጥርት ያለ ሐሳብ አልነበረኝም። እጆቼን ወደ ኋላ አድርጌ ቀስ እያልኩ እየተራመድኩ የኤልቻሎን አደባባይ አቋረጥኩኝ። ፀሐይቱ ወደ ታች መጋረፍ ጀምራለች። ከሙቀቱ ለመጠለል ብዬ በአቅራቢያው ወዳለና በአካባቢው የተለመደ ኤልሜንድሮ የሚባል ግዙፍና ባለ ብዙ ቅጠል የዛፍ ዝርያ ወዳለበት ቦታ ሄድኩኝ። የዛፉ ጥላ ስር ሁለት በቅሎች ቆመው ትንሽ ሽማግሌ ሰውዬ የሆኑ ቁሳቁሶች እየጫናቸው አገኘሁት። ከእቃዎቹ መካከል የአልማዝ ፈላጊዎች ወንፊት፣ የወርቅ አውጪዎች እንቅብ፣ እንዲሁም የማዕድን ቆፋሪዎች ወርቅ የያዘን አፈርና ጭቃ በውሃ የሚያጥቡበት አንዱ ጫፍ ሾጠጥ ያለ ቆብ የሚመስል ቃየሁ። አብዛኛዎቹ ለእኔ አዲስ በሆኑት በሰውየው ቁሳቁሶች ላይ እንዳፈጠጥኩ ማሰላሰሌን ቀጠልኩ። ከፊት ለፊቴ የጥንት ዘመንን የሚመስል ጸጥ ያለ ለተፈጥሮ ቅርበት ባላቸው ድምፆች የተከበበ ሰላማዊ ሕይወት ያለበትና ወንዶች የበላይ የሆኑበት የአኗኗር ዘይቤን የሚከተል ማኅበረሰብ ያለ ሲሆን፣ በሌላ በኩል ደግሞ ሥራና ወከባ የበዛበት እንዲሁም በሰው የተጨናነቀውና እኔን የሚጠራው ካራካስ የሚባለው ከተማ ምን ሊመስል እንደሚችል በዚያው ቅጽበት አሰብኩኝ። ስለ ከተማው የሰማኋቸው ገለጻዎች ሁሉ ወደ ምስል ተቀይረው በህሊና የታዩኝ። ለማንኛውም ትልቅ ከተማ ካየሁ 14 ዓመታት ሆኖኛል። አሁን የፈለግኩትን ነገር በምችለው ፍጥነት የማድረግ ዕድል በእጄ እንደመሆኑ መጠን ወደ ካራካስ መሄዴ የማይቀር መሆኑ ምንም ጥርጥር የለውም። የመድኃኔዓለም ያለ ዘፈኑ ፈረንሳይኛ ነው። የሚያዜመው ደግሞ የማዕድናት አሳሹ ትንሹ ሽማግሌ ነው። ጆሮዬን ጣል አድርጌ ያዳመጥኩት የሞተው ሰውዬ ሰውነት ሸቷቸው ትልቆቹ ሻርኮች ደረሱ ቀድመው። ከሚጋፉት አንዱ ከነሱ መሃል አንዱን አላመጠው ልክ እንዳብል በላው መሃሉን ሌላው ሲቀጥል ትራላላ ትራላላ። ፈጣኑ ሲያገኘው ቀሪው የለው ምንም። እስረኛ ደናውን ህግ ይኑር ዘላለም። በሽማግሌው አዘፋፈን በጣም ተደንቅ ያለው
يا زيمو لك بكداسي سلت قس ادرغو نو ترالالا سيل راسو يهون مسطاوي دمسطالو حق ينور زلالم يميلو دغمو بباريس يورو بلوتش عالم لغچا ويم مسالك يتمولا نو يغتمو حرك سيبال لك يما يغدادروت عينت اونتي مسلال يسنين مسط مولو لمولو لمردات كن بزيالم ينبرك مهون علب قرب بي سو يونا يهوت قومتو كاند متر 50 يبلطم بهيوتي كغتمون يقدمو سرنيوچولو اندزيهنياو سويي تكرت يميسب سو ايچالاوكم شماغليو چافو باغد متي تقرطه رجمنا كبس ما صيمنا حاچا بردو يمسله يراصقورالو بتلك سفي يقودا قبتو تاطقو سماياوي جينز سوري ادرغوال قني غونو لاي بسغبا وسط ياله اجتاو اطف ياله رجم چوب يانتلطلوال سويو ودالبت بوتا قرب مالس جمركون يراس قوبو كغونو مريت لاي تكمطوال بصحاي كبسلو اروغي قوداو يبلته تقور بميل قي شفتا يتشفنه سفي گمبارو يتايال يكندبوچو صغروچ بتام رجمنا تكتك يالو سيهون برغتينت يميابطراچو مون አለበት ከቅንድቆቹ በታች ያሉት ኮስተር ያሉ ግራጫ አረንጓዴ አይኖቹ እንደ መርፌ ሰርስረው ይንገቡ በዚያ ላይ እስር ቤት እንደነበር ክርግጠኛ ነኝ ሲለኝ ከነበርኩበት አራት ርምጃ ያህል እንኳን ወደፊት አልተራመድኩም ትክክል ፓፒዮ ባላለሁ አልኩት እኔ ደግሞ ጆጆ ላፓስ ባላለሁ ብሎ እጁን ዘርግቶ ታይታ የሚወዱና ጉልቤ ሰዎች እንደሚያደርጉት ጣቶቹን አጣብቆ በሚያሳምም ወይም ቀበጤዎችና አስመሳዮች እንደሚያደርጉት ልፍስፍስ ባለ ሁኔታ ሳይሆን በወንዶች መካከል መሆን እንደሚገባው አይነት ቀለል አድርጎ ይዞ ጨበጠኝ ወደ ቡና ቤቱ እንሂድና የሆነ ነገር እንጠጣ ሂሳብ በኔ ነው አልኩት አይ ከፈለክ መንገዱን ተሻግሮ ያለው የኔ ቤት እንሂድና እንጠጣ ቤቴ የምታየው ነጭ ቤት ነው በልቪል ነው የሚባለው ስሙ የመጣው ልጅ ያለው ፈረንሳይ ውስጥ ከኖርኩበት ቤት ነው እዛ ብንሄድ ማንንም ሳይረብሽን በሰላም መጫወት እንችላለን አለ በሐሳቡ ተስማምቼ አብሬ ወደ ቤቱ ሄድኩኝ ግቢው ስለተደረገ ንጹህ ነው ጽዳት ሚስቱ የተካነችበት ሙያ ይመስላል ከሱ ጋር ስትነጻጸር ባለቤቱ በጣም ወጣት ምናልባትም ቢበዛ 25 አመት ቢሆናት ነው የሱድ ሜግን ቅጩን የሚያውቀው ያው ፈጣሪ ቢሆንም ቢያንስ ግን 60 አመት ይሆነዋል ሚስቱ ስሟ ሎላ ሲሆን ጠይም ቬንዙዌላዊት ናት ሎላ ደስ በሚል ፈገግታ ታጅባ እንኳን ደህና መጣህ አለች አመሰግናለሁ አልኳት እስቲ ለሁለታችንም የሚሆን ፒስቲስ ቅጅል አለ ጆርጆ ከዚያ ወደ እኔ ዞሮ ባለፈው ነው አንድ ኮርስኪያዊ ወደ 200 ጠርሙስ የሚሆን ከፈረንሳይ ያመጣልኝ አለ ፒስቲስ አኒስ የሚባል የቅመም አይነት ጣዕም ያለው ከስፕራይትና ካፕሬቲቭ የተዘጋጀ በፈረንሳይ የተለመደ የአልኮል መጠጥ ነው ያው ተቀምሰው ናጥሩ ሆነና ለመሆኑን ታያለህ አለ ጆርጆ ሎላ መጠጡን ይዛ መጣ በብርጭቆ ቀድታ ከፊት ለፊታችን እንዳስቀመጠች ጆርጆ ወዲያውኑ የራሱን ፈንታ ብድግ አድርጎ አንድ ሶስተኛውን ባንድ የተጎነጨለት ከዚያ አሳ አለኝ ወደ እኔ አተኩሮ ያየ አሳ ምን በነበርክባቸው እስር ቤቶች ጆርጆ ላፓስ ሲባል የምታስታውሰው ወይም የሰማኸው ነገር የለም የለም አቤት ሰው እንዲሁ በምን ፍጥነት ነው ግን የሚረሳህ ለማንኛውም እስር ቤት ውስጥ እያለሁ በጣም ዝነኛ ሰው ነበርኩ በቁማር ጨዋታ በተለይ 7-11 የሚባለውን የዳሽ ተጠሮች ወርውሬ ቁማር በመብላት ማንንም አጠገበ የሚደርሳል ነበር እርግጠኛ ሆኜ የምነግርህ ያ ከሆነ ብዙ ጊዜ እንዳልሆነው ነው የሆነ ሆኖ እንደኛ አይነት ሰው አሻራችን አይጠፋ ባፈ ታሪክም ይነገርልናል አሁን አንተ እንደምትለኝ ግን በጥቂት አመታት ውስጥ ሁሉም ነገር ይረሳል እንደው ግን አንድ ሸቃባ እንኳን ስለኔ ያልነገረህም አለ በጣም የተናደደ ይመስላል ፓፒዮ ከማሪያ ጋር ጥሩ የፍቅር ጊዜ እያሳለፈ ነው ስራውንም በሚገባ እየከወነ ነው ጓደኛው ፒኮሊኖንም የማሪያ ህቶች እየተንከባከቡት ነው
ጓደኞቹ ያለ ስጋት እየኖሩ ነው። በዚህ መልክ 6 ወራት አልፈዋል። ፓፒዮ ከፍተኛ መጠን ያለው ገንዘብ ማግኔት እንዳለበት አሁንም ማሰብ አላቆመ። ነገር ግን ያለ ስርቆት መሆን አለበት። በዚህ መሃል ያልታሰበ ዱብዳ መጥቷል። ለፓፒዮ መልካም ዜና ሊሆን ይችላል፣ ለማሪያና ለቤተሰቡ ግን አሳዛኝ ነው። ፓፒዮ በኤልቻላው የመኖር ግዴታው ተነስተውለታል። ከዚህ በኋላ ይፈልገበት መኖር ይችላል። ይህንን በሰማ ቅጽበት መንገዱን አመቻቸ። ጉዞ ግን በመኪና ብልሽት ምክንያት ተጨናገፈ። ለጥቂት ጊዜም ቢሆን ወደነ ማሪያ መመለሱ ሆሴና ቤተሰቡን በተለይ ማሪያን አስደስቷል። ማሪያ ዞር ዞር በል ስላለችው ካራካስን ያሰበ እንብዛም በደንብ የማያውቀውን የኤልቻላውን መንደር መጎብኘት ይዟል። ታዲያ ጉብኝቱን የሚገታ አንድ ሰው ገጠመ። ጆጆ ላፓስ። ጆጆ ወደ ቤት ወስዶ እየጋበዘው ነው። መቼም ኤልቻላው የእስር ቤት ታሪክ ያላቸው የበዙባት መንደር ናት እንዴ የሚል ጥያቄ እስከሚያጭር ድረስ። ጆጆም ጠብሰቅ ያለ የእስር ቤት ታሪክ ያለው ሰው ይመስላል። ፓፒዮን ያውቀው እንደሆን ወይም ስለሱ ሰምተው እንደሆን ቢጠይቀውም በጭራሽ ማለቱ ጆጆን አበሳጨው። ብስጭቱ ፓፒዮን ግራ አጋባው። ፓፒዮ ደግሞ ዛሬ ገጠመው ምን አይነት ሰው ነው? በቀጣይ ክፍል እንገናኝ። ፓፒዮ ቁጥር 2 ክፍል 7 ይቀጥላል። ሰላም። ፓፒዮ ቁጥር 2 ደራሲ ሄነሪ ሻሪ ተርጓሚ ስንታየው ጫን ያሉ አሰፋ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ ፓፒዮ ቁጥር 2 የፓፒዮ ቀጣይ የጀብድ ታሪክ